እየተከታተላችሁ ያላችሁት ሰበረኛ የተሰኘው ፕሮግራማችንን ነው። ቴክኖሎጂ በየጊዜው በየቀኑ ማለት እንችላለን አዳዲስ ነገሮችን እያሳየን ይገኛል። ዛሬ ደግሞ ወደ ሕክምና ይወስደናል። በጥቁር አንበሳ ሆስፒታል የተቀናጀ የዲጂታል ሕክምና አገልግሎት እየተሰጠ ይገኛል። ይህ አገልግሎት እንደ ኤቲኤም ባለች ካርድ የታካሚውን ሙሉ የሕክምና ታሪክ የሚይዝበት ሁኔታ ነው ያለው። ፕሮግራሙን ተከታተሉት። ፕሮግራሙ ያመለጣችሁ ተመልካቾች ደግሞ በዩቲዩብ ገጻችን ልታገኙ ትችላላችሁ። እንዲሁም ደግሞ ፈጠራልን የምትሉ ተመልካቾቻችን ከስር በስክሪኑ ስር በምትመለከቱት አድራሻ ልታገኙ ትችላላችሁ። ሊዳሽ ዳኛው ነበርኩኝ። ሰላም። ቴክኖሎጂን የሚጠበቡ እጆችና አእምሮዎች ባለቤት የሆነችው ዓለም በየጊዜው የተለያዩ አዳዲስ ነገሮችን ትጋብዘናለች። በመሆኑም በሀገራችን የሕክምና ዘርፍ ላይ ቴክኖሎጂ አሻራውን እንዲያሳርፍ አኬርና የቴክኖሎጂ ሚኒስቴር ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የተሰራው የተቀናጀ የዲጂታል ሕክምና አገልግሎት በጥቁር አንበሳ ሆስፒታል ተመርቋል። ቴክኖሎጂ በሰዎች ሕይወት ላይ ያለውን ከባድ ተሞክሮ የሚያቀል ከመሆኑ አንጻር ይህ የተቀናጀ የዲጂታል ሕክምና አስተዳደር ሆስፒታሎች እንዲጠቀሙት የተሰራበት ዋና ምክንያት እንዲሁም ደግሞ ሕክምናውን ቀልጣፋ ከማድረግ አንጻርና የታካሚዎችን ድካም ለመቀነስ ያለው አስተዋጽኦ በዶክተር እይታ እንዲህ ይገለጻል። ይሄ ቴክኖሎጂ በተለይ እንደ ጥቁር አንበሳ ብዙ የታካሚ ቁጥር ባላቸው ሆስፒታል እና በአጠቃላይ በሀገሪቱ ላይ ባለው ሕክምና ላይ በጣም ትልቅ ለውጥ ነው የሚያመጣው። አሁን ያለበትን የምንሰራበትን ሲስተም ብነግር፣ መጀመሪያ ታካሚ ይመጣል፣ ካርድ ያወጣል። ካርድ ለማውጣት ትሪያጅ ይሄዳል። ከካርድ ካወጣ በኋላ ትሪያጅ ይሄዳል። ትሪያጅ ላይ ተመዝግቦ ከትሪያጅ ፋይሉን ይዞ ይሄዳል። እንደገና ሐኪም ጋር ይታያል። ልክ በዚህ ቴክኖሎጂ ሲሆን ይሄ ሁሉም ስቴፕ ኢንቴግሬትድ ነው፣ በአንድ ኮምፒውተር ላይ ኢንቴግሬትድ ነው። ስለዚህ ታካሚው ይዞ የሚመጣው አንደኛ ይዞት የሚንቀሳቀሳቸውን ፋይሎች ለእንግልት ለታካሚው እጅ ላይ ሊጠፉ የሚችሉ ነገሮችን ይቀንሳል። የላብራቶሪ ምርመራዎች ወደ ላብራቶሪ ይደርሳሉ። ላብራቶሪ ላይ ከተሰሩ በኋላም ዳይሬክትሊ ወደ ሐኪሙ ይደርሳሉ። ኤክስሬ ተነስቶ በኋላ ኤክስሬው እስኪመጣ እንደዚህ የሚባል የሚጠበቁ ሰዓቶች አይኖሩም። ቀጥታ ሐኪሙ አክሰስ ማድረግ ይችላል እና ይሄ ሕክምናን በአጠቃላይ በአጭር በፍጥነት ያደርገዋል። የፔሸንቱንም እንግልት ይቀንሷል። ታካሚ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ አይኖርበትም። ራሱ ሳምፕሉ እየሄደ ውጤቱ ወደ ሐኪሙ እየደረሰ መጨረሻ ላይ ፋርማሲ መሄድ ብቻ ነው የሚጠበቅበት። ፋርማሲ ሄደው መድኃኒቱን ይዞ ለመሄድ ብቻ ነው የሚሆነው እና ይሄ የታካሚዎችን እንግልት፣ ታካሚዎች ያለ አግባብ የሚያልፍባቸውን ጊዜያት ይቀንሳል። ከዛም በላይ ለሐኪሙም ፍጥነት የተቀላጠፈ ሕክምና እንዲሰጠው ውጤቱም ሁሉም ነገር እሱ እጅ ላይ ስለሚሆን ሐኪሙም በአንዴ ሳይቸገር ውጤቶቹንም የታካሚውንም መረጃ በአንዴ ማግኘት ይችላል። ከዛም ባለፈ ደግሞ በሕክምና ላይ ሕክምና የሚያድግ ዘርፍ ነው። በሕክምና ላይ የተለያዩ ምርምሮች ይደረጋሉ። ሕክምና ምርምሮችን ለማድረግ በኖርማል ካርድ ሲሆን ካርድ ሰብስበ ያንን አውጥተ አይተ አሁን በሀገራችን ውስጥ ምን ያህል ታካሚዎች ይታያሉ፣ የትኛው በሽታ ነው ሞር ኮመን የሆነው የሚባሉ ነገሮችን በደንብ ማወቅ አይቻልም። ምክንያቱም ኢንቴግሬትድ የሆነ ነገር ስለሌለ በዚህ ሲሆን ምን ያህል ሰው እየታየ ነው፣ ከነዚህ ሰዎች ውስጥ ምን ያህሎቹ የዚህ በሽተኛኖች ናቸው ምናምን የሚለውን ያደርጋል እና የህክምና ምርምርንም ያሳድጋል። የሀገራችንን የወደፊት ህክምናን በከፍተኛ ሁኔታ ያሳድጋል ብዬ ነው ማስበው። ይህ ነገር ይዘውት የነበረው ትንሽዬ የህክምና ካርድ ናት። እሷን ከአይዲ ካርድ ጋር እያገናኙ ሁሉንም ሰርቪስ መጠቀም ይቻላል። ስለዚህ ልክ አሁን ከዚህ በኋላ ህክምናን ልክ እንደ ባንክ ኤቲኤም በምፈልገው ሰዓት ላይ እየሄድክ መጠቀም ትችላለህ። ያንተ መረጃ ያችን ጥቂት በሆነችው ካርድ ላይ ባለችው አይዲ መንቀሳቀስ ትችላለች እና አክሰሰብል ነው። በጣም ጥሩ ነው እና ሁሉም ሆስፒታል ላይ ሲስፋፋ ያንተ መረጃ አሁን ከዚህ ከጥቁር አንበሳ ዘውዲቱ ላይ ያለው ሐኪም አክሰስ ማድረግ ይችላል። የዚህን ቴክኖሎጂ አገልግሎት ከተለመደው የህክምና መረጃ አያያዝ እንዲሁም የዶክተሮችን ስራ ቀላል ከማድረግ አንጻር ምን የተለየ ነገር እንዳለውም በሶፍትዌር ስራው ላይ ከተሳተፉት መሀል ምላሽ አይጠፋም። ሲስተሙ ኢምፕሊመንት ከመደረጉ በፊት የነበሩ ችግሮች አሁን ታካሚ ሲመጣ ካርዱ ይጠፋል ወይም ያለው ፋይሎቹ ከመካከል አንዱ ይጠፋል እና ለዶክተሮቹ ከዚህ በፊት የነበረውን ሂስትሪ ለማየት ይከብዳቸዋል። በመካከል የጠፋ ካርድ ከሆነ ፈልጎ ማግኘቱ ራሱ አንድ ራሱን የቻለ ስራ ነው። በተጨማሪ ደግሞ በወጪ አኳያ ስናየው አሁን ጥቁር አንበሳ አንድ ለፔሸንት ለታካሚ ካርድ የሚያወጣው ፕሪንት ለማድረግ 7 ብር ነው። የሚሸጠው 5 ብር ነው ለተጠቃሚው ማለት ነው። እና ይሄም ከቨር ያደርገዋል። አሁን በሰብሲዳይዝ ስለሚያደርገው ሰብሲዳይዚንጉንም ይቀንሰዋል። እዚህ በፊት ከነበረው ስራ አካሄድ በአሁኑ ስራ አካሄድ ሲካሄድ በጣም ብዙ ሰዓት ሴቭ ይደረጋል። ያ ሰዓት ሴቭ ተደረገ ደግሞ ማለት ዶክተሮቹ ብዙ ታካሚዎችን ማየት ይችላሉ ማለት ነው። ብዙ ታካሚዎችን አዩ ማለት ያው ብዙ ሰውን ማትረፍና
ቶሎ ብለን ማከም እንችላለን ማለት ነው። የሀገራችንን ህክምና የተሻለ ለማድረግ ሆስፒታሎች የሚሰጡት የህክምና አገልግሎት በቴክኖሎጂ የተደገፈ እንዲሆን የማድረግ ባህላችንስ ምን ደረጃ ላይ ይገኛል? ከቅርብ ጊዜ ወዲህ ሁሉም ነገሮች በቴክኖሎጂ ላይ እየተደገፉ ነው ያለው። ቴክኖሎጂና ህክምናን የምትነጣጥላቸው ነገሮች አይደሉም። አሁን በቴክኖሎጂ በሮቦት ሰርጀሪ ተብሎ በሰው እጅ ሳይነካ አንድ ሰው ኦፕሬሽን እየተደረገ ነው። በቀላል ትንሽዬ ካቴተር እየገባች የልብ ቀዶ ጥገናዎች እየተደረጉ ነው። ስለዚህ ህክምናና ቴክኖሎጂ ኖርማሊ የሚነጣጠሉ ነገሮች አይደሉም፣ አንድ ላይ እየሄዱ ያሉ ነገሮች ናቸው። በዚህ ዘርፍ አገራችንም እነዚህን ቴክኖሎጂ በቀዶ ጥገናው ዘርፍ ላይ፣ በልብ ህክምናው ዘርፍ ላይ፣ በተለያዩ ህክምና ዘርፍ ላይ እየተጠቀምን እንገኛለን። ግን የፔሸንት ኢንፎርሜሽን የፔሸንትን መረጃ ከመያዝ አንግል ግን ሊንክድ የሆነ ሲስተም አልነበረንም። አሁን ግን ይሄ የፔሸንቶች ኢንፎርሜሽን ሊንክድ ሆኖ በአንድ ዘርፍ ላይ እንዲኖሩ ይደረጋል። በጥቁር አንበሳ ሆስፒታል የተመረቀው የተቀናጀ የዲጂታል ህክምና አዲስ ፈጠራ ወደፊት ለሌሎች የሀገራችን ሆስፒታሎች አገልግሎት እንደሚሰጥም ባለሙያው ለሳይበርኛ ፕሮግራም ተናግረዋል። የመጀመሪያ ሆስፒታል ኢምፕሊመንት መደረግ የያዘው መሰራት የያዘው ማለት ነው። ግን አሁን ወደፊት ሲኬድ ናሽናል ዳታቤዝ ነው የሚሆነው። ናሽናል ዳታቤዝ ሲባል በተቻለ መጠን አብዛኛው ሆስፒታሎች ውስጥ ኢንስታ ሴታፕ ይደረጋል። ከዛ በኋላ እቺ ካርድ ማለት ነው እሺ የምትደረገው እያንዳንዱ ሆስፒታል ሁሉም ጋር ይሰራል። ማለትም አሁን ሪፈር ሲደረግ ከሌላ ሆስፒታል ወደዚህ ወደ ጥቁር አንበሳ ሪፈር ሲደረግ ፋይላቸውን ሙሉ ተሸክመው መምጣት አይኖርባቸውም። ቀጥታ እቺን በብቻ በመጠቀም እቺኛን ይዘው መጣው እዚህ ስካን ሲያረጉት ከናሽናል ዳታቤዙ ላይ ፑል ያረጋዋል ማለት ነው። ዳታቸውን ያሳያቸዋል። ጥቁር አንበሳን የተወሰነ ደረጃ እናደርሰውና ከዛ በኋላ ዲስትሪቢዩት መደረጉ ይጀምራል። አሁንም ሌላ ሆስፒታሎች ላይ ዲፕሎይ ማድረግ እንችላለን ሲስተሙን ማለት ነው። ለጊዜው ግን ጥቁር አንበሳን ማቹር አድርገ ነው ለመሄድ ያሰብ ነው።